እንዴት ናችሁ? አሁን ደግሞ ማሳያችሁ ኤክሴል ላይ ሪፈረንስ ስንጠቀም ፎርሙላ ስንጽፍ የሴል አድራሻ ለመጻፍ ስንሞክር እንደዚህ ስክሪን ላይ እንደምታዩት አድ ኮለምን ብሎ የሆነ አንድ ቁጥር ሁለት ቁጥር or አምስት ቁጥር ነገር ይመጣል እና አንዳንዴ ለማጥፋትም ስንሞክር በጣም ያታክተናል ያስቸግራልና አንዳንድ ተማሪዎችም ስለጠየቁኝ ነው እንዴት እሱን ማጥፋት እንደምንችል ነው ኖርማሊ ኤክሴል ሪፈረንስ ሴል ሪፈረንስን በኮለመን ኔም በፕሮግራም በሮ ኔም አሁን F23 ማለት F ኮለን ኔም ነው 23 ሮ ኔም ነው ማለት ነው ሶ ኮለን ኔም ቀጥሎ ሮ ኔም ስለሆነ ይሄን የለመድነው አይነት በአረንጓዴ የሚታየው አይነት የለመድነው ትቶ የዚህ አይነት ያደርግብናልና ምን ማድረግ እንዳለብን አንዳንድ ሰዎች ግራ ከገባችሁ እሱን ማስቀረት እንዴት እንደምትችሉና ወደ ኖርማል እንዴት እንደምትመልሱ ለማሳየት ነው ምንድነው ልክ ይሄ አት ኮለም ሚለውም ልክ እንደ F23 እንደ ኖርማል ነው ሃንድል የሚያደርገው ግን ምንድነው ቴብል ተጀምሯል ማለት ነው ኤክሴል ላይ ኢንሰርት ቴብል ተደርጎ ተጀምሯል ማለት ነው አሁን ይሄ ቴብል ለምሳሌ እዚህ ጋር ዝም ብዬ እኔ ፎርሙላ ለማስገባት ብሞክር ይሄ ነገር እንግዲህ ግሮሰሪ ሊስት ነው አንድ ሰው ዝም ብሎ ከግሮሰሪ ኤ ገዛው እቃ አይተም ግሮሰሪ አይተምስ ናቸው ለምሳሌ ኮፊ 15 ፓውንድ ገዝቶ 15 ፓውንድ የሚመዝን ኮፊ ገዝቷል አንዱ ፓውንድ 3.2 ዶላር ቢሆን በዘይታቸው 15 ሲባዛ በ3.2 48 ነው ማለት ነው እንደዚህ ተባስተው ተቀምጧል ሶ አሁን እዚህ ጋር ለምሳሌ አንድ አይተም መጨመር ብፈልግ ለምሳሌ ለበልና እዚህ ጋር ቢንስ ጨምር ለምሳሌ በፓውንድ ቢሆን ቢንስ እንደን ለምሳሌ 10 ፓውንድ ቢሆን የገዛው እንደን ያንዱ ፓውንድ ዋጋ 3.99 ቢሆን ለምሳሌ ሶ እዚህ ጋር ቴብሉን አሰፋብኝ እሺ ቴብሉን ኦሬና ላጥፋውና ኢዝ ኢኳል ቱ ብዬ ለምሳሌ ክሊክ ባረግ እዚህ ጋር ሲባዛ በዚህ ብል ያች ኮለን 4 ታይምስ ኮለን 5 ነው እኔ ሮዌል ከላይ ሮ ኔሜ ኮለን ኔሜ ዲ እና ኢ ነው why it is column 4 why is it at column 5 ለምን ኖርማሊ ካሁን በፊት ስንሰራ እንደነበረው ኤፍ ምናምን ለምን አይመጣም ዲ ምናምን ለምን አይመጣም ለምሳሌ ከዚች ቺን ጠርዝ ነገር ታያቸዋለች እዚህ ጋር ጥንት ኤጅ ላይ ደብቅ ያለች ነገር አለች ኤል ሚረር የተደረገች ኤለመንት መስለና ከሷ ውጭ ለምሳሌ አንድ ዝቅ ብዬ ፎርሙላ ለመጻፍ ሞክር is equal to እዚህ ጋር ክሊክ አድርጌ ታይምስ እዚህ ጋር ክሊክ ባረግ ያችሁት D26 E26 ኖርማሊ የለመድነው አይነት እዚህ ጋር በርግጥ ምንም አልተጻፈም ለምሳሌ እዚህ ጋር 2 እዚህ ጋር 5 ጽፍ መልስ እዚህ ጋር 10 ይሆናል ማለት ነው ተርባረክ 10 ይሆናል ሶ አድሬስ ሲስተሙ ለምንድነው DE ያላለው what the difference እዚህ ውስጥ ሲሆንና እዚህ ሲሆን እሱን ነው ማሳያችሁ አሁን እንግዲህ ሶ ይሄ ነገር ምንድነው አንደኛ ይሄ ትሬብል ክሬት ሲደረግ ሄደር የለንም ብለናል ማለት ነው or somebody ለምሳሌ የሆነ ሰው የሰራውን ስራ በኤክሴል የሰራውን ፋይል ሰጥቷችሁ ሞዲፋይ ለማድረግ ምናምን ቢሆን ያ መጀመሪያ ፋይሉን የሰራው ሰው ቴብል ክሬት አድርጎ አስቀምጧል ማለት ነውና ሄደር የለውም ስላለው በዲፎልት ኤክሴል ኮለምን ብሎ አሁን እዚህ ጋር ሄድ አለ የተደበቀ ሄድ አለ እሱን አሁን አውጥቼ ያሳያችኋለሁ ክሊክ እናደርጋለን ቴብል ውስጥ ሶቺ ቴብል ዲዛይን የምትለው አንዳንዶቻችሁ ላይ ዲዛይን ብቻ ነው የምትለው እቺ በተን ትመጣለች የዋትችን በተን ከቴብል ውጪ ክሊክ አረው አትኖርም እሱ አሁን ለምሳሌ ከቴብል ውጪ ክሊክ ላርክ አያችኋት የለች ከአክሮባት ቀጥሎ ምንም የለም ቴብል ውስጥ ክሊክ ሳረግ አለች ሶ ቴብል ውስጥ ክሊክ አረግና ቴብል ዲዛይን ጋር መጣለው ክሊክ አረግባታለሁ ከዛ እነዚህን ቼክ ቦክሶች ናቸው እዚህ ጋር ሄደሮን ክሊክ ባረግ አያችሁት ይሄ አለ ተደብቆ ነው እንጂ እዚህ ጋር አንቼክ ስለተደረገ ተደብቆ ነው እንጂ አለ ስለዚህ ያ ሰው ወይምኛ ክሬት አድርገን ረስተነው ሊሆን ይችላል ቴብል ክሬት አድርገን ቴብል ክሬት በመናደርግበት ጊዜ ይጠይቀናል ቴብል ሄዳለው የለውም ካልን ነው እንግዲህ ይሄ ነገር ቢፈጠረው ሶ እንዴት እሱንም ቴብል ክሬት እንደምናደርግ አንድ ከዚህ በፊት ያለውን ቪዲዮ ብታዩት ያቺ ዲያሎግ ቦክስ አለ ቴብል ክሬት ኢንሰርት አርክ ስትሉት ሄደር አለ ይሄ ቴብል ሄዳለው የለውም ብሎ ይጠይቃል ሶ ቴብል ሄድ የለውም ካለን እንግዲህ ኤክሴል የራሱን ቴብል ሄድ ይፈጥራል ማለት ነው ያ ቴብል ሄድ ሲፈጥር ኮለም 1 ኮለም 2 ከቴብላችን መጀመሪያ ጀምሮ ኮለም 1 ኮለም 2 ኮለም 3 ኮለም 4 ኮለም 5 ኮለም 6 ብሎ እቺን ደግሞ ፊልተር ታብ ቁጭ ያረጋታል ራሱ ማለት ነው ሶ እቺን ድሮፕ ዳውን እየተጠቀምን የተለያየ ሶርት ኦር ፊልተር ኦር ቴክስት ፊልተር ኦር እነዚህ ነገሮች መጠቀም ይችላል ከዚህ በፊት ያሉት ሁለት ቪዲዮዎች ይሄንን እንዴት እንደምትጠቀም ያሳያሉ
ስለዚህ አሁን እኔ እዚህ ቴብል ውስጥ ለምሳሌ አንድ ሮ ኢንሰርት አድርጌ እዚህ ፎርሙላውንም አብሮ ያስገባዋል ፎርሙላውን ላጥፋው እዚህ ጋር ሶ ፎርሙላ እዚህ ጋር ላስገባ በሞክር ለምሳሌ is equal to እቺኛዋ ሴል ስትባዛ በዚህኛዋ ሴል ብል ኮለን 4 times ኮለን 5 ብሎ ነው የሚጽፈው እንጂ f d ለምሳሌ እቺ ኮለን d 21 times e 21 ብሎ አይደለም it's not like that at column 4 times at column 5 ለምን አሁን የኮለናችን የዚህ ኮለምን ስም ለቴብላችን ብቻ እነዚህ ሆነዋል ለጊዜው ማለት ነው ኮለን 1 ኮለን 2 ኮለን 3 ኮለን 16 ድረስ ኦኬ አልፈልግም ይቅር ካልን ቴብሉን አጠቃላይ መተው አለብን ማለት ነው we have to cancel the table or we have to convert the table into a normal range so how do we convert a table into a normal range that's what we are going to see so we click in the table and then table design ጋር መጣለን so table header እናስቀረዋለን so column እና የሚለው አይኖርም and okay so filter በተኑን በራሱ ጊዜ ይጠፋል ወይ ደግሞ መጀመሪያ filter በተን ማለት እቺኛው በተን ነች እቺ አራት ማዕዘን ድሮፕ ዳውን ያላት so እሷን መጀመሪያ ላጥፋት ለምሳሌ ከዛ በኋላ header row ላጥፋው ከፋ ከዛ በኋላ convert to range የሚላል እዚሁ table design ውስጥ convert to range የሚላል ይሄ ማለት ነው ይሄን ክሊክ አድርግ ነው confirmation dialog box ይመጣል do you want to convert the table into a normal range አዎ ይሄን ነው የምንፈልገው ስለዚህ yes እንላለን ከዚህ በኋላ አሁን is equal to ብዬ ክሊክ ባረግ d21 ነው የሚለው ታይምስ እዚህ ክሊክ ባረግ e21 ነው ኮለም ምናምን የሚለው ታሪክ ቀረ ማለት ነው አመሰግናለሁ ይሄን ተለማመዱ ቻው